ሃይ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህ ቪዲዮ ሲሪየስ Azure Fundamentals-ን እያየን ነው። በዚህ ቪዲዮ Azure Virtual Machine የሊነክስ ታይፕን እናያለን። ከዚህ በፊት የነበረው ቪዲዮ ላይ የዊንዶውስ ቨርቹዋል ማሽን ክሬት አድርገን እንዴት አክሰስ ማድረግ እንችላለን ከሪሞት ዴስክቶፕ ወይም ከፒሲያችን ላይ Azure ላይ ክሬት ያደረግነውን ቨርቹዋል ማሽን እንዴት አክሰስ እናደርጋለን የሚለውን ለዊንዶውስ አይተናል። በዚህ ቪዲዮ ሊነክስ ቨርቹዋል ማሽን ደሞ ክሬት እናደርግና እሱን እንዴት አክሰስ እናደርጋለን የሚለውን ነው የምናየው። Azure አካውንታችን ላይ እንሄድና create a resource compute virtual machine Azure Fundamentals እንጠቀም። አዲስ ከፈለግን አዲስ ሪሶርስ ግሩፕ ክሬት ማድረግ እንችላለን። አሁን ግን ኦሬዲ ያለንን እንጠቀም። virtual machine Linux virtual machine ሪጅኑ እዛው ይሁን። availability zone አንፈልግም። ኢሜጅ ላይ ubuntu እንመርጣለን። ubuntu version 18.20 server ከሆነ የምንፈልገው server ለኛ ይሄ በቃናል። actually this is the most used one. ሌሎችም ግን የሊነክስ ኮፒዎች አሉ። ubuntu 20 እናርገው። ሌላ ምንም ነገር አንፈልግም። ከዛ እዚህ ጋር አሁን ubuntu ላይ ሲሆን ዩዘር ኔም እና ፓስወርድ ነው የምናደርገው። ዩዘር ኔሙን ubuntu user generate new key pair እሺ key pair name the value must not be empty. Azure resources cannot contain special characters. ይሄንን ህግ ያከበረ ubuntu key pair SSH ነው አክሰስ የምናደርገው። የዊንዶውስ ሲሆን RDP ነበር ከዚህ በፊት አክሰስ ያደረግነው። አሁን SSH ነው አክሰስ የምናደርገው። ኔክስት ዲስክ ላይ ምንም አንቀየርም፣ ያለውን ያዝ። ኔክስት እነዚህ ሴቲንጎች ኦሬዲ ዊንዶውስ ላይ ያየናቸው ሴቲንጎች ስለሆኑ እዚህ ላይ አሁንም SSH እናደርጋለን። ሌላ አንፈልግም። ዊንዶውስ ቢሆን RDP አክሰስ አደርጋለሁ ላለው አሁን SSH ብቻ በቂ ነው። ኔክስት ዳያግኖስቲክ አልፈልግም። እነዚህን በሙሉ ምንም አንቀይርም። ኔክስት ታግ ቤዚክ ነገሮችን ማስገባት እንችላለን። OS type ubuntu 20 ሌሎችም ታጎች መጨመር ከፈለግን መጨመር እንችላለን። ይሄ ለትሬኒንግ ስለሆነ ብዙም ከዛ እዚህ ጋር ምን ያህል per hour ምን ያህል እንደሚሆን ክፍያ ይነግረኛል። okay preferred email address ምን okay create አሁን generate new key value pair ስላልኩት ዳውንሎድ አድርገው ይለኛል። እሱን ዳውንሎድ አድርግልኝ። ይሄንን በኋላ ተጠቀምበታለሁ ሎጊን ለማድረግ ወይም አክሰስ ለማድረግ VM እቺን ዳውንሎድ አድርጋለሁ። ከዛ ዲፕሎይመንት ይቀጥላል ማለት ነው። ይሄ ዲፕሎይመንት 1 or 2 minutes ሊፈጅ ይችላል። እሱ ሲጨርስ እንመለሳለን። እሺ አሁን your deployment is completed. virtual machineናችን ሬዲ ሆኗል ማለት ነው። go to resource ብለን ሊነክስ ቨርቹዋል ማሽናችንን ማየት እንችላለን። ኦኬ በዲፎልት ያው የመረጥነውን ሳይዝ ይዟል። አሁን ኮኔክት ማድረግ እንችላለን እዛ ላይ።
አሁን ይሄ ቨርቹዋል ማሽን ከሊነክስ ቨርቹዋል ማሽን ክሬት አድርገናል ማለት ነው ሲሚላር ቱ ዊንዶውስ ክሬት እንደማድረግ ማለት ነው አሁን SSH ኮኔክት ለማድረግ ይሄንን ፕሮሰስ ተከትለን እንሄዳለን ኦኬ ሶ ፑቲ ነው የምንጠቀመው ስለዚህ መጀመሪያ ፑቲ ዳውንሎድ እናድርግ already so እኔ ያለኝን ተጠቀማለሁ ዳውንሎድ ማድረግ ከፈለግን ግን በዚህ መንገድ ሲምፕል አፕሊኬሽን ነች እሷን ዳውንሎድ ማድረግ እንችላለን ኦኬ ከዛ አሁን እዚህ host name or IP address የሚለው ላይ ምንድነው የምናደርገው overview ይሄ ነው IP አድሬሳችን ሶ IP አድሬሱን ሰጣለሁ ዲፎልት ፖርት SSH 22 ነው ከዛ SSH ኪ እዚ SSH አውቶራይዝ የሚለው ላይ እዚህ ጋር አሁን ፕራይቬት ኪ ይፈልጋል ሶ ኪ ፔር ጀነሬት አድርጌያለሁ ግን PAM ፋይል ነው ሶ እዚህ ጋር ብራውዝ ስንል ኤክስፔክት የሚያደርገው PPK ፋይል ነው ሶ ይሄን PPK ፋይል ጀነሬት ማድረግ እንችላለን እንዴት ነው ጀነሬት የምናደርገው ፑቲ ዳውንሎድ ስናደርግ በዛው ፑቲ ጄን የሚላል ጄነሬተር አለ ሶ እሱን ክሊክ እናደርግና ከሌላችሁ ዳውንሎድ ማድረግ እንችላለን ፑቲ ጄነሬተር ብለን ዳውንሎድ ማድረግ እንችላለን ዛ አሁን ኦሬዲ ፒም ፋይል ክሬት አድርጌያለሁ ኦሬዲ ከአዙር ላይ ዳውንሎድ ያደረኩት አለኝ ስለዚህ ሎድ ነው መጠቀመው ይሄ ምንም ከሌለኝ ግን ፍሮም ስክራች አዲስ ጄነሬት ማድረግ እንችላለን ይሄን ተጠቅመን so load እንልና የት ነው ያለው ይሄ downloads detail view እናረጋው successfully imported foreign key to use this key you need to use the save private key command to save it in putty's own format okay አሁን save public key ብዬ public key generate አደርጋለሁ save private key ብዬ private key generate አደርጋለሁ ማለት ነው so save public key public key level save private are you sure you want to save without passphrase እዚህ ጋር passphrase ወይም password ስላልሰጠሁት ነው it's okay ubuntu private key save አሁን እዚህ ጋር መጥቼ browse ብዬ የምሰጠው ኪ አለኝ ማለት ነው እዛ ኦፕን እዚህ ጋር አሁን ምንድነው ያደረግነው ሴሽን ላይ IP አድሬሱን ሰጥቻለሁ SSH አውቶራይዜሽን ላይ ደግሞ ፕራይቬት ኪውን ሰጥቻለሁ ሶ ኦፕን ስንል አውቶማቲካሊ የSSH ዊንዶ ይከፍትልኛል ማለት ነው እዛ ሰርቨር ላይ ነው ዳይሬክትሊ አክሰስ ለማድረግ የሚሞክረው if you don't trust I do trust this IP address እዚህ ያስላል አሁን ሎጊን አዝ ያለኝ ነው ሎጊን አዝ ሲለኝ ubuntu እንሞክረው ኦኬ maybe ዩዘሩን ድጋሜ እንሞክር ሶ እንደገና ይሄንን በዛው ደግመን እንስራው browse ubuntu private key open okay think something oh IP address okay IP address አላስተካከልንለት so እንደገና ፑት እንክፈት ያ ይሄ previously የተጠቀምኩበትን IP address ነው ያዘው so ችን ኮፒ እናርግና IP address ይሄ ነው SSH ይሄ ነው open ከዛ login as የሚለው ላይ virtual ማሽኑን ክሬት ስናደርግ
ዩዘር ኔም ሰጥተነዋል ፓስወርድ አልሰጠነውም እንጂ ፓስወርዳችን ፕራይቬት ኪ እና ፐብሊክ ኪ በሚለው በሰርቲፊኬት አደረግነው ዩዘር ኔም ግን ነግረነዋል ubuntu ዩዘር የሚል ስለዚህ ubuntu ዩዘር ብለን ክሊክ ስናደርግ አውተንቲኬትድ ሆነን ማለት ነው እዚህ ላይ sudo -i ብዬ እስካሌት ማድረግ እችላለሁ ከዚህ በኋላ ሊነክስ ማሽኑን አክሰስ እያደረኩት ነው as administrator ማለት ነው በዚህ ቪዲዮ ምን አየን ሊነክስ ቨርቹዋል ማሽን አዙር ላይ እንዴት ክሬት እናደርጋለን ከዛ ደግሞ ፑቲን ተጠቅመን through SSH ቨርቹዋል ማሽናችንን ሊነክስ ቨርቹዋል ማሽናችንን ከፒሲያችን ላይ እንዴት አድርገን አክሰስ ማድረግ እንችላለን የሚለውን አይተናል I hope ግልጽ ነው ሁሉም ነገር በያስባለሁ ማንኛውም አይነት ጥያቄ ካላችሁ አስተያየት ካላችሁ ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል በተቻለን መጠን ቶሎ ሪፕላይ እናደርጋለን ስለተከታተላችሁን እናመሰግናለን በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ እሺ ስለተከታተላችሁን እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን